ዘጋቢያችን ዮናታን ዘብዲዮስ ዝርዝር ዘገባ ልኳል። አስረኛው የኢትዮጵያ ክልል ሆኖ ባለፈው አመት ሰኔ 27 2012 ዓ.ም ምረት የተመሰረተው የሲዳማ ክልል የተመሰረተበትን አንደኛ አመት በአዋሳ ከተማ ያከበረ ሲሆን ይህ በመሆኑ የህዝቡ የፖለቲካ መብት ተከብሯል ሲሉ የክልሉ ነዋሪዎች ተናግረዋል። አስተያየት ሰጪዎች ከሚያነሷቸው መብቶች ውስጥ ክልሉ አሁን በክልሉ ህገ መንግስት መመራቱን፣ የክልሉ የሥራ ቋንቋ በህገ መንግስት ተደነገገው ሲዳማ አፉ መሆኑና የራስን እድል በራስ መወሰን የሚሏቸው ናቸው። የመንግስታውና ፖለቲካው መብቶች ይከበር እንጂ መሰረታዊ የኢኮኖሚና ማህበራዊ ጥያቄዎች መንሰራፋታቸውን ተናግሯል። ከአስተያየት ሰጪዎች ውስጥ አንዱ የሆኑት አቶ በለጠ ደስታ ያልተመለሱ የህዝብ ፍላጎቶች አሉ ብሏል። መሰረታዊ የሆኑ የህዝብ ጥያቄዎች ተመልሰዋል። ከዚህ በኋላ ህዝቡ የሚፈልገው ምንድነው? ልማት ነው የሚፈልገው። ልማት ሲባል መሰረተ ልማት ባልተሟላበት አካባቢ ለምሳሌ የገጠር መንገዶች አሉ፣ ውሃ፣ ትምህርት ቤት እና የመሳሰሉ መሰረታዊ የሆኑ ለህዝቡ ያስፈልጋቸው የሆኑ ነገሮች መሰራት አለበት ብዬ ነው ማስበው። በትምህርት በኩል ደግሞ ተምረው ስራ ያጡ ወጣቶች አሉ። እነዚህ ወጣቶች በተማሩት ሙያ ኦር መስክ ምደባ ተሰጥቷቸው ህዝብንም መንግስትንም እንዲያገለግሉ እድል ቢያገኙ የተሻለ ነው ብዬ ነው ማስበው። አንዳንድ ጊዜ ከቅጥር ጋር ተያይዞ ፍትሐዊነት ስለሌለ እንደዚህ አይነት ችግሮች ስላሉ በቀላሉ ስራ የማግኘት እድል በጣም ጠባብ ስለሆነ እነዚህ ችግሮች ቢቀረፉ ብዬ ነው ማስበው በግሌ። በክልሉ ከፍተኛ የሆነ የኑሮ ውድነትና በእለት መብላት የሚያቅታቸው ሰዎች መኖራቸውን አስታውሰው የክልሉ መንግስት መፍትሄ መፈለግ አለበትም ብሏል። ከአቅም በላይ ነው የሆነብን። እንደ አንድ መንግስት ሰራተኛ ነኝ እኔ። አሁን ለምሳሌ የሚከፈልልኝ ደሞዝ ከሚኖረው ኑሮ ጋር የማይገናኝ ነው፣ የማይመጣጠን ነው። በጣም ተጭኖብናል፣ ከሚገልጸው በላይ ነው። መንግስት ይህን ችግር ጊዜ ሳይሰጥ እርምጃ ይወስድ። ባለፈው አንድ አመት በክልሉ ሰላም መፈጠሩ በክልል መደራጀት ያስገኘው ውጤት ነው የሚሉት አቶ አሰፋ ድንጋሞም ሲዳማ በክልልነት ተደራጅቶ አንደኛ አመት ክብረ በዓሉን ማክበሩ የሚፈጥርባቸውን ደስታ ገልጠው ይህ የሆነው የህዝቡ የፖለቲካ መፍት በመከበሩ ነው ብለዋል። ሳቦዳር የሌለ ደስታ ነው የሚሰማኝ። ምክንያቱም የነበረው ሁኔታ ቀርቶ ዛሬ ሲዳማ እዚህ ውስጥ ቋንቋውን፣ ባህሉን፣ ወጉን መጠቀም የመቻል ነገ ደግሞ ላለው ብሩህ ተስፋ ትልቅ ፋይዳ ያለው ብዬ አስባለሁ። ህዝብ ባገኘው የፖለቲካ መፍትና ነጻነት ተጠቃሚ የሚሆነው አንድነቱን አጠናክሮ ከሌሎች ብሔረሰቦች ጋር ያለውን አብሮነት ሲያደራጅ ብቻ መሆኑን አቶ አሰፋ ተናግሯል። በእውነት ነው የምልህ፣ እዚህ ሲዳማ አሁን መጀመሪያም የምፈልገው አንተ አንድን ሰው እከለ ብለህ መጥራትና ስማ አንተ ማለት ልዩነት አለ። ሲዳሞ ዛሬ ሲዳማ ተብሎ ተጠርቷል። ብቻው ደግሞ ታምር መፍጠር አይችልም። ኢትዮጵያ ህዝብ ጋር ሆኖ ሰርቶ ከውጭና ውስጥ ጠላቶቹን አስወግዶ ሁሉም ተግባብቶ ተረዳድቶ ትልቅ ስራ ይሰራል ብዬ ያስባለሁኝ። ያገኘውንም ነጻነት መጠቀም የሚችለው ኢትዮጵያዊነቱን አስቀድሞ ነው ብዬ ያስባለሁ። የክልሉ ነዋሪ አቶ ተፈራ ቀንፎቶ በበኩላቸው ሲዳማ በክልል ደረጃ እንጂ በትግል ውስጥ ትልቅ ሚና የነበራቸው አካላት ባለመሳተፋቸው ሁሉን አቀፍ የተሟላ የስልጣን ክፍል ተደርጓል ብሎ እንደማያምኑም ተናግሯል። ወደ አመራርነት ወጣቱ መጥቷል ምን እምነት አይኖረኝም፣ ግን በተወሰነ ፐርሰንት እኛም መጥተናል። ኢቭን ከትግሉን በፊት አውራርነት ከሚመሩ ወጣቶችም ይመጡዋሉ። ይሁንና ግን በርካታ ትግሉ ውስጥ የነበሩ ወጣቶች ምሁራን ናቸው። ከተለያዩ በፌዴራል ተቋማት ውስጥ የነበሩም አሉ። እነዛ ግን አልመጡም፣ እነ እንትና አመራርነት ላይ አልመጡም የሚሉ ትችቶችም ይኖራሉ። ያማል። ያ ብቻ አይደለም። ኢቨን የዞን አደረጃጀት አላለቀ። ጥናት ሲደረግ የተወሰኑ 4-5 የሚሆኑ ዞኖች እንደሚኖሩ ተገምተው ነበር። ከሁሉም በላይ ግን ህዝቡ ጥያቄው በመመለሱ የመንፈስ እርካታ አግኝቷል ነው የሚሉት። የጤና ተቋማት ፍላጎት፣ የመንገድ ፍላጎት እየበዛ ይመጣል። ያው ከዓለም ጋር አብረን ስለምንጓዝ ማለት ነው። ያ ስለሆነ ያንን እንደ ፈተና ያለውኝ። ግን የተጀመሩ ስራዎች ጥሩ ናቸው፣ በቂ አይደሉም። ያው መንግስትም ቃል እየገባ ያለው አሁኑ የክልሉ መንግስት ሞር አጠናክሬ ከዚህ የበለጠ ስራ ይሰራለሁ የሚል ነው። የክልሉ መንግስት ሁሉን ያቀፈ የህብረተሰብ ክፍል በእኩልነት እንዲያስተናግድም ጠይቀዋል። ክልሉን የሚመራው መንግስት ወደ ሰፊ ቢሆን ምናልባት ያስቀየመውም ሰው ሊኖር ይችላል፣ ያጠፋም ሊኖር ይችላል። ያው አሁን እየመራ ያለው የፌዴራሉ መንግስት እየተከተለ ያለውን መደመርና ይቅርባይነት መንፈስ ተላብሶ ሁሉንም ኢንክሉሲቭ አድርጎ በይቅርታ በአንድነት ብሰራ ኢቨን ማይቻል ነው። ሲዳማ የጨበጠው ክልል የመሆን አይታሰብም ተብሎ ነበርና ያንን አንድ ሆነን ነው ተባብረን ነው ይህንን ክልል ልናገኝ የቻል ነውና ክልሉንም ለማልማት ሁሉንም አካታች ባደረገ መልኩ አቃፊ ሆነን ኢቭን አሁን ያለው ትሬንድ ጥሩ ነው። እሱ ብቻ አይደለም፣ ክልሉን ከማግኘታችን በፊት የነበረው ምንድነው ሲዳማ ሌላውን ያባርራል፣ ችግር ይፈጥራል የሚል ትርክቶች ነበሩ። ያ የለም አሁን። የክልሉ ፕሬዝዳንት አቶ ደስታ ሌዳሞም የሲዳማ ህዝብ ከአንድ አመት በፊት የነበረው በክልል የመደራጀት ጥያቄ ሁለት አላማዎች ነበሩት ብሏል። ሲዳማ ክልል ለመሆን ሲታገል ራሱን በራሱ በማስተዳደር
በኢትዮጵያ ፖለቲካ ውስጥ ንቁና ብቁ ተሳታፊ ለመሆንና በራሱ የራሱን ልማት ለማፋጠን በማለም ነው። በመሆኑም የክልል ግንባታ ሂደት እነዚህ ሁለት አላማዎችን በሚያሳካ መልኩ ነገር ግን የቀደምት የሲዳማን ባህል እሴት ወደፊት በሚያስከድ መልኩ የብሔሮች ብሔረሰቦችና የመላው የኢትዮጵያ ሕዝብ ተሳትፎ በሚያረጋግጥ መልኩ አቃፍነቱን ባረጋገጠ አንድነቱን ባረጋገጠ ባንድነት ውስጥ መከባበርና ፍትሃዊ ተጠቃሚነትን ማረጋገጥ በሚቻልበት አካሄድ ሲዳማ ክልል ሊመሰረት ይችላል። አቶ ደስታ የክልሉ አደረጃጀት ሁሉንም ያማከለ ነው ሲሉ ተናግሯል። አደረጃጀቱ ስካውን ሁሉንም ተሳታፊና ተጠቃሚ ያደረገ ወደፊት እየገሰገሰን እንገኛለን። ህዝቡ የሚፈልገውን ውጤት በአንድ አመት ውስጥ አላስመዘገብንም ያሉት ፕሬዝዳንቱ በቀጣይ ዘላቂ ልማትና የህዝቡን ተጠቃሚነት ለማረጋገጥ ንቅናቄ መፍጠር እንደሚገባም ተናግሯል። ክልል ከሆነን በኋላ እየመጡ ያሉ ለውጦች ፈጣንና የህዝብ ተጠቃሚነትን ማረጋገጥ የጀመሩ ቢሆኑም የሚፈልግ ሙሉ ውጤት ያስገኙ አይደሉም። የአንድነት ግንባር የአፋር ህዝብ ፓርቲ የአፋር ህዝብ ፍትሃዊና ዴሞክራሲያዊ ፓርቲ እንዲሁም ያርጎባ ብሔረሰብ ዴሞክራሲያዊ ንቅናቄ በካፒታል ሆቴል ምርጫውን አስመልክተው ጋዜጣዊ መግለጫ ሰጥተዋል። የተፎካካሪ ፓርቲዎቹ ምክር ቤት አባል ሙሳደም በተለይ ለአሜሪካ ድምጽ አስተያየታቸውን የገለጹት ምርጫው ላይ ለመሳተፍ ብዙ ፈተና አሳልፈናል በማለት ነበር። እኛ ወደዚህ ወደ ምርጫ ሜዳ ለመግባት በጣም ከፍተኛ ትግል አድርገን ነው የገባ ነው። ብዙ ነገሮች እንዳልተመቻቹ፣ ዝግጅቶች እንደሚቀሩ፣ ብዙ ስተቶችም እንደነበሩ ያወቀን ያንን ሁሉ ነገር ተቋቁመን ነው እኛ ወደ ምርጫው ሜዳ የገባ ነው። የምርጫውን ተአማኒነት ጥያቄ ውስጥ ያስገባው ተግባር ግን በምርጫው ለት የተፈጸመው ነው ሲሉ ያብራራሉ። ትልቁ ባቡር ሀዲድ የሳተው የመራጮች ምዝገባ ወቅት ላይ ለመራጩ ህዝብ በተገቢው ካርድ አልተሰጠውም ነበረ። በካድሬዎች እጅ ነው ካርዱ የነበረውና ኢቭን በምርጫ ለት ሰኔ 14 ላይ ሁሉ እየታደለ ነበር በእጅ ተይዞ። ኢቭን ከምርጫ አስፈጻሚዎች ጭምር ኮሮጆ ነጥቀው ኮሮጆቹን ማታ መሙላት፣ ሜይንሊ ግን ታዛቢዎቻችንን ሙሉ በሙሉ ማባረር እና ለማስገባት አንዳንድ ቦታ የገቡትን ደግሞ ከፍተኛ ስጋት ውስጥ በመጨመር ሰዎቹ ለነፍሳቸው ፈርተው እስኪሸሹ ድረስ ማዋከብ አይነቶች እና የተለያዩ ነገሮች ነበሩ። ተፈጸመ ያሉት ግድፈት በመረጃ የተጠናከረ መሆኑንም ይገልጻሉ። በለት ሁለት አንድ ሰው ከ10 ጊዜ ከ20 ጊዜ በላይ እንዲመርጥ በመኪና ነው የሚያጓጉዙ። እዚህ ትመርጣለህ፣ እዛም ትመርጣለህ፣ እዛም ትመርጣለህ። በጣም በቃ ዘግናኝ የሆነ ሁኔታ ነው የነበረውና ሙሉ በሙሉ ዲሞክራሲ ስርዓት ግንባታ ምንም አይነት የጅማሮ ጡብ ያልተቀመጠበት ሂደት ነው። ይሄ አሁን አሉባልታ አይደለም። በቪዲዮ በመረጃ ያው ቅሬታዎቹን ብሔራዊ ምርጫ ቦርድ አስገብተናል እና በጣም ዲቴይል ነው። እኛ ይሄንን እንዴት ነው ፍትሃዊ ነው የምንለው፣ እንዴት ነው ተአማኒ ነው የምንለው፣ እንዴት ነው ተቀባይነት አለው ብለን አፋችንን ሞልተን የምንናገረው። ተፎካካሪ ፓርቲዎቹ ይሄን ይበሉ እንጂ የአፋር ብልጽግና ፓርቲ ባለፈው ሰኔ 21 ምርጫው በሰላማዊ መንገድ መጠናቀቁን ፍትሃዊና ዴሞክራሲያዊ መሆኑን ጠቅሶ ተፎካካሪ ፓርቲዎቹም መስማማታቸውን ገልጾ ነበር። መግለጫው ስህተት በመሆኑ ነው መግለጫ ማውጣት ያስፈልገን ይላሉ አቶ ሙሳ። 21 ላይ ተሰብስበን ነበር የጋራ ምክር ቤታችን። እነሱ ምንድን ነው ያሉት? ምርጫው ሰላማዊ ፍትሃዊ ሆኖ ማለቁን ተነጋግረን የጋራ መግለጫ እናውጣ የሚል ነገር ነው ያነሱት። እኛ ደግሞ ሰላማዊ ሆኖ መጠናቀቁን ራሱ እናንተ አይደላችሁም ያደረጋችሁት፣ ህዝቡና ተፎካካሪ ፓርቲዎች የሀገራችንን ሁኔታ በመገንዘብ መሳሪያ ተኩሳችሁብናል፣ እጩ ደብድባችሁብናል፣ ታዛቢ አስራችሁብናል፣ ኮሮጆ ነጥቃችሁናል፣ የውስጣዊ ሰላማችንና ጠቅላላ ማህበራዊ እንትኑን አናግታችኋል እና እናንተ ሲጀመር ስለዚህ ጉዳይ ማውራት አትችሉም፣ አይገባም። ማውራትም ካለብን እኛ እናውራ። ስለዚህ ይሄ ጊዜው ስላልሆነ እኛ ኦልሬዲ ለብሔራዊ ምርጫ ቦርድ ቅሬታችንን ስላቀረብን ስለምርጫውና ከምርጫ ጋር በተያያዘ ከምርጫ ቦርድ ውሳኔና ውጤት ገለጻ በኋላ ብናደርግ ይሻላል፣ አሁን እኛ በዚህ ውስጥ አንገባም ብለን ረግጠን ወጣን። አሁን እነሱ በዛውኑ ጊዜ የፖለቲካ ፓርቲዎች ተስማምተዋል፣ ያ የሆን መግለጫ አወጡ ማለት ነው። እነዚህ ሰዎች ያወጡት መግለጫ በእኛ በኩል ምንም ተቀባይነት እንደሌለው ነው ዋናው ኮር ፖይንት። በጉዳዩ ላይ የሚመለከታቸውን የአፋር ክልል ባለስልጣናት በተንቀሳቃሽ ስልካቸው ለማግኘት ብሞክርም ያንዳንዱ እየጠራ አይነሳም፣ ያንዳንዱ ደግሞ ምላሽ አይሰጥም። ምላሽ እንዳገኘን አስተያየታቸውን ይዘን እንቀርባለን። ይህ በእንዲህ እንዳለ ብሔራዊ ምርጫ ቦርድ በአፋር ብቻ ሳይሆን በተለያዩ አካባቢዎች ተመሳሳይ የተፎካካሪ ፓርቲዎች ቅሬታ መኖሩን በኮሚኒኬሽን አማካ
አማካሪዋ ሶሊያና ሽመልስ በኩል አስተውቋል። እንደምታስተውሱት አቤቱታዎች በተለይ በደምጽ አስተጣፊ ሂደት ላይ የደምጽ መስጫቀን የደምጽ ውጤት ቆጠራ እንዲሁም ድመራ ጋር የተገናኙና ከደምጽ አስተጣፊ ሂደት ጋር በአጠቃላይ ደግሞ ከፕሮሰሱ ጋር የተገናኙ አቤቱታዎች ካሉ ብለን 31 የፖለቲካ ፓርቲዎች አቤቱታ አስገብተዋል። ከ46ቱ 7 የግልጩ ተወዳዳሪዎች አቤቱታ አስገብተዋል። ወደ 165 የሚጠጉ ምርጫ ክልሎች ምርጫ ከተደረገባቸው ከ400 ምናምኖቹ መካከል ማለት ነው። ምናልባት የታካባቢ ነው እንደዚህ አይነት አቤቱታዎች የቀረቡትን የሚለውን ለማወቅ በደቡብ ክልል ወደ 40 ምርጫ ክልሎች አካባቢ ላይ ይሄ አቤቱታ ቀርቧል፣ ከ100 ምናምኑ ማለት ነው። በኦሮሚያ 2 ምርጫ ክልሎች ላይ ቀርቧል። በድሬዳዋ 1 ምርጫ ክልል ላይ ቀርቧል። በአፋር 21 ምርጫ ክልሎች ላይ ቀርቧል። ይሄ እንግዲህ የተወካዮች ምክር ቤትም የክልል ምክር ቤትንም ምርጫ ክልሎች ይጨምራል። በነገራችን ላይ በቤኒሻንጉል በ6 ላይ ቀርቧል። አዲስ አበባ 23ቱም ላይ ቀርቧል። ሲዳማ 8 ምርጫ ክልሎች ላይ ቀርቧል። አማራ ወደ 49 ምርጫ ክልሎች ላይ ቀርቧል። ጋምቤላ 3 የምርጫ ክልሎች ላይ ቀርቧል። አቤቱታ እንደ ቅሬታ አቅራቢዎቹ አይነት የይደረግልን ጥያቄውም የተለያየ መሆኑን ያማካሪዋ የዛሬ ጋዜጣዊ መግለጫ ያመለክታል። አስተዳደራዊ ምርጫዎች ሰዱልን የሚሉ ፓርቲዎች አሉ። አንዳንዶቹ ደግሞ ድጋሚ ውጤቱ ተሰርዞ የድጋሚ ምርጫ ይካሄደልን የሚሉ አሉ። ድጋሚ ቆጠራ ብዙ አላጋጠመንም፣ አንዳንድ ቦታ ላይ ድጋሚ ቆጠራ ይካሄደልን የሚሉ አሉ። ስለዚህ እነዚህ የቀረቡትንና መስፈርቶቹን ያሟሉ እንዳለ አቤቱታዎችን እያየ አንደኛ የሰነድ ማስረጃ በፓርቲዎች የቀረበ ካለ እሱ ምርመራ ይደረጋል። ሁለተኛ በተወሰነ ደረጃ ትላንትናና ዛሬ ምስክሮችን እየጠሩ ነበር። ለምሳሌ ይህንን አቤቱታ በምናቀርብበት ወቅት እንደዚህ አይነት ምስክሮች አሉን የሚሉ ፖለቲካ ፓርቲዎች ያቀርበዋሉ ዝርዝር። ስለዚህ ምስክሮችን ይሰማል። ከዛ በኋላ ከዚህ መሰረት አድርገው እንግዲህ ያደራጀ ነው የህግ ቡድን የውሳኔ ሀሳቡን ያጠናቀርና ለቦርዱ ያቀርባል። ለቦርዱ የሚሰጡትን የውሳኔ ሀሳብ እስከ ሐሙስ ድረስ ይጨርሳሉ ብለን እንጠብቃለን። ስለዚህ በዛ መሰረት ቦርዱ የቀረበለት የውሳኔ ሀሳብ ላይ መሰረት አድርጎ ወስኖ እስከ ሐሙስ ድረስ እንግዲህ ለፖለቲካ ፓርቲዎቹም ለሚመለከታቸውም አካላት የሚያሳውቅ ይሆናል። የአፋር ተፎካካሪ የፖለቲካ ፓርቲዎች ያወጡትን መግለጫ እንደተመለከቱት ተናግረዋል። የአፋር ውስጥ የተወዳደሩ ፓርቲዎች ዛሬ ያወጡትን መግለጫ አይተነዋል። የተለያዩ ፓርቲዎች የተለያየ መግለጫ ወጡም አላወጡም የተለያየ ነገር ሊሉ ይችላሉ። ምርጫ ሲተሳተፉ ግን በዋናነት አቤቱታ ካላቸው በምርጫ ሂደቱ ላይ ቅሬታ ካላቸው አቤቱታና ቅሬታቸውን ይዘው ለቦርዱ መጥተው ያን አቤቱታ ማስገባት ነው። ስለዚህ እነዚህ ፓርቲዎች በሂደቱ ላይ ቅሬታ ካላቸው አሁን እኛ እየተቀበልን ያለውን ቅድም ያብራራሁትን ማለት ነው ከፖለቲካ ፓርቲዎች የሚመጣውን አቤቱታውን አቅርበው መፈለግ የሚጠይቁትን ውሳኔ ወይም የዳኝነትን ማሰብ አብረው አቅርበው ለቦርዱ ማቅረብ አለባቸው። ያንን አቅርበው ከሆነ በእኛ በዛ መሰረት ያቀረቡትን አቤቱታ አይተን በህግ ባለሙያዎቹ መሰረት የሚታየውን አይተን ፕሮሰሱን አድርገን ቦርዱ በሂደቱ ላይ ችግር አለባቸው የሚለው ላይ ውሳኔ ይወስናል ማለት ነው። ስለዚህ ፖለቲካ ፓርቲዎቹ በተለያየ ሁኔታ የተለያየ ነገር ሊሉ ይችላሉ። ግን በዋናነት እሱ የእኛን ውሳኔ አፌክት አረገው በዋናነት እኛ የምንወስነው ያቀረቡት አቤቱታ ምንድን ነው፣ የቀረበው አቤቱታ በቂ ማስረጃ አለው ወይ፣ ያንን ማስረጃ መሰረት አድርጎ ደግሞ ቦርዱ የማስተካከያ እርምጃ ይወስዳሉ የሚለው ነው። ይህ ስለዚህ ለአፋር ፓርቲዎችም ይሰራል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ። ሲሳይቱ ጫኔ፣ እዚህ ከተማ ነዋሪ ነው። መርጠዋል፣ በዘንድሮ ምርጫ ተሳትፈዋል። እንዴት ነበረ ምርጫው? ምርጫው ጥሩ ነው፣ ፍትሃዊ ነው፣ ደስ የሚል ነው። በራስ ፍላጎት ነው ያለው እንጂ ግዴታ የለበት ምን የለበት። የሚፈልገው ሰው መምረጥ ይችላል። የሚያሰለኝም መርጫለሁ፣ ይሆነኛል ያለው እኚህ ሴት በጎንደር ከተማ ከፋሲል ግንብ ስር በቆሎ እየጠበሱ በመሸጥ የሚተዳደሩ ናቸው። በዚህ ምርጫ ሂደት በተለያዩ የአገሪቱ ክፍሎች ተዘዋውሬ ያነጋገርኳቸው መራጮች የሚነግሩኝ ተመሳሳይ አገላለጽ ቢኖር ይጠቅመኛል ይመስለኛል ያልኩትን መርጫለሁ የሚል አይነት ነው። እዚያው የጎንደር ነዋሪና የአገር ሽማግሌ የሆኑት አቶ ባዩ በዛብህ በመራጭነታቸው ስላስተዋሉት የምርጫው ሂደት የሚከተለውን ብለዋል። የተለያዩ ፓርቲዎች መወዳደራቸው፣ የፓርቲዎቹ ውድድር ወደፊት ጥሩ ፓርላማ በኢትዮጵያ ውስጥ የአገር አንድነትን የሚጠብቅ ፓርላማ፣ የሕዝብን ጥቅም የሚጠብቅ ፓርላማ ይመሰረታል የሚል እምነት ነበረኝ። አሁንም ያ እምነቴ አላላም። ምክንያቱም የተሰጠው ድምፅ ሁከት በሌለበት ሁኔታዎች ህዝቡ በጥሞና ፓርቲዎችን በጥሞና እኔ በእውነት ፓርቲዎችንም አመሰግናለሁ ህዝቡንም አመሰግናለሁ በጥሞና ይሆንናል ያለውን ህዝብ የመረጠበት የዲሞክራሲ የመጀመሪያ ፈርቀዳጅ ምርጫ ነው ብዬ አስባለሁ። በእኔ በበኩሌ እንግዲህ ምናልባት መጨረሻው አምሮ ደግሞ ኢትዮጵያን አንድ የሚያደርግ ምክር ቤት ተቋቁሞ በዚያ ምክር ቤት የተለያዩ አስተያየቶች እንደ ድሮ 100-100 አንድ ድምፅ ይዞ የገባ ፓርላማ ሳይኖርበት የተለያየ የህዝብ ጥቅምን የሚያስጠብቅ የተለያየ ዲሞክራሲ መንገድን የሚያመለክት የጋራ ጥቅምን የሚያስጠብቅ በዚህ ተከራክሮ በልዩነት ተከራክሮ ወደ አንድ አቅጣጫ መጥቶ ጥሩ አስተያየት ጥሩ ውሳኔ የሚሰጥ ጥሩ ህግ የሚያወጣ ፓርላማ ይፈጠራል ብዬ ተስፋ አደርጋለሁ። አቶ ባዩ በዛብህ ምርጫው በሰላማዊ መንገድ ይካሄዳል የሚል ግምት እንዳልነበራቸው በመግለጽ የነበራቸውን ስጋት ገልጸዋል። አንዳንድ ሁከት ይነሳል የሚል በዚህ በወጣቱ ግን ሁከት ይነሳ ይሆን የሚል ፍራቻ ነበረኝ። ግን ወጣቱ በእውነት በጣም በሚያስደስትና በሚያስገርም ሁኔታ ይህን የኃይል እርምጃን የስሜታዊነት ቁጣን ተወግዶ በማስተባበር
እንደውም አይዟቸው አይዟቸው በማለት ባልሴቶቹን ሽማግሎቹን በመደገፍ ወደ ምርጫ ጣቢያው እንዲደርሱ በማድረግ ብዙ ነገር ሲያደርግ ስላየሁኝ በእውነቱ ይሄ በጣም የሚያስደስትና የህዝቡን መብሰል የወጣቱን መብሰል አይቻለሁ። በአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ኮሙኒኬሽንስ መምህር የሆኑት አቶ መኩሪያ መካሻም ተመሳሳይ ግምት የነበራቸው መሆኑን በመግለጽ ሂደቱን እንደሚከተለው ገልጸዋል። እንግዲህ ዋናው ነገር ኢትዮጵያ ውስጥ ሰላም እና መረጋጋት ስለሌለ ህብረተሰቡ በጣም ረጅም ጊዜ በዝናብ በብርድ ሆኖ ምርጫውን ለመምረጥ ያሳየው ጉጉት በጣም ነው የደነቀኝ። ይሄ ትልቁ ጉዳይ ነው፣ ምክንያቱም ኢትዮጵያ ውስጥ ያለው ችግር እንዲፈታለት ስለሚፈልግ ህብረተሰቡ ያንን ምርጫ አድርጓል። በተለይ ደግሞ ህብረተሰቡ ያለበት ትልቅ ችግር የሰላም እና መረጋጋት ብቻ ሳይሆን ከፍተኛ የሆነ የብሔራዊ መግባባት ጉዳይ፣ እንደገና የኢኮኖሚው ደግሞ በጣም መውደቅ እና የስራ አጥ መብዛት፣ የኑሮ ውድነት፣ እነዚህ ሁሉ ብዙ ችግሮች ያሉበት እንደገና ደግሞ ራሱ የፌዴራል ክልል እና የህገ መንግስት ያልተመለሱ ጥያቄዎች፣ እነዚህ ጥያቄዎች እንዲመለሱለት ስለፈለገ እንግዲህ ምርጫው ተደርጓል። ትልቅ ሸክም ነው የተመረጡ ሰዎች ላይ ህብረተሰቡ የጣለው። አቶ መኩሪያ የምርጫው አሳታፊነት ያው ያልተለመደ ባህሪ መሆኑን ገልጸው ህዝቡም ከማያውቀው መልአክ የሚያውቀውን አካል መርጧል የሚል አስተያየት በመጠቀም ሂደቱን እንደሚከተለው ገልጸውታል። እንግዲህ እንደምታወቀው የኢትዮጵያ የፖለቲካ ባህል እጅግ በጣም ኋላ ቀር እና ጠባብ የሆነ የአሳታፊነት ደረጃው እጅግ በጣም ዝቅተኛ ነው። ግን ምንድን ነው እሱ ዋናው ነገር ህዝቡ ማያውቀው መልአክ የሚያውቀውን ሰይጣን እንደሚባለው አይነት ምርጫ የተደረገ ይመስለኛል። ይሄ ደግሞ እንግዲህ የኢትዮጵያ ህዝብ ብዙ ጊዜ ፖለቲካ ፖሊሲዎች ላይ ሳይሆን መሪዎች ላይ ነው ትኩረት አድርጎ የሚመርጠው። ይሄም የራሱ የሆነ ተግዳሮት አለው። ምርጫው ሙሉ ለሙሉ ሀገሪቷ ውስጥ ተካሂዷል ማለት የሚቻል አይደለም። ያው እንደምታውቀው ባለው ችግር ምክንያት ብዙ ቦታዎች ምርጫዎች አልተደረጉም። እነዚህ ወደፊት የሚሟሉ ይሆናል። አሁን በቅርቡ ምናልባት ጠቅላይ ሚኒስትሩ እንደገለጹት ሌሎችንም የፖለቲካ ፓርቲዎች ያሳተፈ የመንግስት ስልጣን እሰጣለሁ ብለዋል። ይሄ ትልቅ እርምጃ ይመስለኛል። ምክንያቱም ብዙ የፖለቲካ ፓርቲዎች በጣም የሚወዳደሩ የራሳቸው ድምፅ ራሳቸው ፖሊሲ ያላቸው የገቡ አይመስለኝም። ስለዚህ ይሄ እንደዚህ አይነቱ ነገር በጣም ፖዚቲቭ የሆነ አመለካከት ምናልባት የሀገሪቷን የሰላም የኢኮኖሚ ችግር እና ሌሎችን ቅድም ያነሳኋቸውን ችግሮች ለመቅረፍ መፍትሄ ይሆናል ብዬ አስባለሁ። የባህር ዳር ነዋሪ የሆኑት አቶ ምግባሩ ክንዴ ደግሞ የምርጫው ሰላማዊነትና ጅማሬው ጥሩ ቢሆንም በተለይም በገዢው ፓርቲ ብልጽግናና በሌሎች ድርጅቶች ዘንድ ሂደቱን ዲሞክራሲያዊ የማያደርጉ ያልተገቡ ነገሮች መኖራቸውን በመግለጽ የሚከተለውን ብለዋል። በአንዳንድ የፖለቲካ ፓርቲዎች ትንሽ ችግር ነበር። ለምሳሌ ህዝቡ እኔ አሁን ለመምረጥ በሄድኩበት ወቅት ያጋጠመኝ ብዙ ነገር አለ። ህዝቡ አካባቢም ደግሞ በምኖርበት አካባቢ ቀድሞ የሆነ በግልጽ አካባቢ በብልጽግና በኩል ትንሽ ችግር ነበር። አልፎ አልፎ ህዝቡን ግን ማለት ለምርጫ የሚያክል አደረጃጀት መፍጠር ማለት ነው። ከዛ ውጭ ደግሞ አንዳንድ ደግሞ ምልክታቸው መሰረት በየቤቱ ወደ ምርጫ ሲመጡ ደግሞ መንገድ ላይ ጠብቆ ምልክት የመስጠት ነበረ በተወሰኑ ፓርቲዎች ላይ እሱ ነበር። ከዛ ውጭ ደግሞ ትንሽም አብዛኛው ሰው ያን ያየ ቀድናቸው በፊት የነበረው እንደዚህ አይነት ችግሮችን ያየ ያልመረጠም ሰው አለ። ካርድን ድምጽ ያልሰጠበት ብዙ ማውቃቸው ሰዎች አሉ በእኔ በኩል ለምሳሌ። እና ትንሽ እንደዚህ አይነት ችግር ነበር። ከዛ ውጭ ከጸጥታ ጋር ተያይዞ ደግሞ እንደዚህ አካባቢ ሚኒሻዎች ላይ ትንሽ ክፍተት ነበረ። ታዛቢዎችን አዋቅም በተለይ አሁን የተወሰኑ ፖለቲካ ፓርቲዎችን እንደ ኢዜማና አብን ያሉትን የእነሱን ድምጾች እንትን ታዛቢዎች ማሰርም ማንገላታትም ከታዛቢነት ማስወጣትም ነበረ። እሱን ምርጫ አስተባባሪዎችም አረፈደም ቢሆን በተለይ በኦሮሚያ ክልል ያለውን የምርጫ ሂደት እንደ ምሳሌ በማንሳት የዘንድሮ ምርጫ የተለየ ነው ለማለት ያስቸግራል የሚሉት የምጣኔ ሀብት ባለሙያ የሆኑት ዶክተር ጉቱ ቴሶ የምርጫውን ሂደት እንደሚከተለው ገምግመውታል። በዘንድሮ የተካሄደው ምርጫ ከዚህ በፊት ከነበሩት ምርጫዎች እንደዛም የተለየ ነው ለማለት ያስቸግራል። ከሁሉም ነገር ይልቅ ደግሞ አገሪቷ መልከ ብዙ ችግር ውስጥ
ባለችበት ጊዜ ነው እንግዲህ ይሄ አምርጫ የተካሄደው። በዚህ የኢትዮጵያ ክፍል ሰላምና አለመረጋጋት የሌለበት ሰዓት ወደ ምስራቅም ወደ ምዕራብም ወደ ደቡብም በተለይም ደግሞ ወደ ሰሜን ትልቅ የሰላምና አለመረጋጋት በጠፋበት ጊዜ ውስጥ የተካሄደውና ብዙ ችግሮች ብዙ ልሚያሉ የማይችሉት ነገሮች ሁሉ የሚኖሩበት ሂደት ነው ብሎ ማየት ይቻላል ነው። የኢትዮጵያ ምርጫ ቦርድ አንድም ሁለት የተለያዩ ጊዜ የተሰጣቸው የነበሩ መግለጫዎች አሉ። በተለይ ታዛቢዎችን ወደ ምርጫ ጣቢያዎች ከመላክ አንጻር አንዳንድ ቦታ አስቸጋሪ ከመሆናቸው የሚፈለጉ ቁጥር መጠን አለመገኘት፣ ከሌሎች ሀገር ይመጡ የነበሩ ምንድነው ቡድኖች በሌላው ጊዜ አለመሳካታቸውን ሲያሳይ ነበር እና ይሄ አንዱ በምርጫው ሂደት ውስጥ ምናልባት እንደ ግለሰብ ከሰማኋቸው መረጃ የታዘብኩት ነው የነበረው። ሌላው ከተወዳዳሪነት አንጻር ነው እና ምናልባት እንደ ኦሮሚያ ክልል ብዙም ተፎካካሪ ፓርቲዎች አልተሳተፉበት እና አንድ ወይም ደግሞ ሁለት ሊሆን የሚችሉ የፖለቲካ ፓርቲዎች ብቻ አይተሳተፉበት ነበረ። ከዚህ በፊት ጅግዛም ይመስል ጥንካሬ ይኖረም አይኖረም የተሻለ ተሳትፎ የነበራቸው ፖለቲካ ፓርቲዎች ነበሩ። በዚህኛው ዙር ግን ብዙም ብዙ ፖለቲካ ፓርቲዎች ተሳትፈዋል ሊያስብል የሚችል ታይበት ሁኔታ ነው የነበረው። እንጠቱ የተካሄዱባቸው ሁኔታዎች እንግዲህ ብዙ ነገሮች በተሳለፈ እንዳይሄዱ ያደረጉባቸው ሁኔታዎችም ከብዙ ማህበራዊ ጉዞን መገናኛ አይተናል። ካርዶችም በታጠቁ ኃይላትም ኢንተርፌስ ሲደረጉ እንግዲህ ብዙ ጊዜ ብዙ ቦታ ላይ ብዙ ማህበራዊ መገናኛ የታዩበት ሁኔታ ነው የነበረው እና እንደገናም አዲስ አበባ ውስጥ ትልቅ ከተማዎች ውስጥ የተካሄዱ ጥሩ እንቅስቃሴዎች የነበሩበት ጥሩ የፉክክር ጊዜያት እንደነበረ ሲ የፖለቲካ ፓርቲዎች የታጠፉበት እና ማስታወቂያቸውንም የራሳቸውንም ከማስተዋወቅ አንጻር ብዙ ሊባሉ የሚችሉ እኔ እንኳ ከማውቃቸው ድረስ አራት አምስት ሊሆኑ የሚችሉ ሌሎች ፓርቲዎች የተሳተፉበት ሁኔታ እንደነበረ እንደ አንድ ግለሰብ ለመታወቅ ችያለን። እንደዚሁም ደግሞ በብዙ ችግር ምክንያት መሳተፍ አቅቷቸው ወደ ቤት ገብቶ የተቀመጠም እንዳለ ሆነ ማለት ነው። የመራጮች ምርጫ የሆነው አሸናፊው የፖለቲካ ድርጅት ማን ሊሆን ይችላል ለሚለው ጥያቄ የምርጫ ቦርድ የተጠቃለለ ይፋዊ መግለጫ የሚጠበቅ ቢሆንም ያነጋገርኳቸው ዜጎችና ተንታኞች ግን ለግምት የተቸገሩ አይመስልም። በተለይም ብዙ ዋነኞቹ የፖለቲካ ድርጅቶች አልተሳተፉበትም በሚባለው ኦሮሚያ ክልል ግምቱ አስቸጋሪ ባይመስልም የተሻለ ፉክክር ተደርጎበታል በተባለው የአማራው ክልልም ተመሳሳይ ግምት መኖሩን ለጉዳዩ ቅርበት ያላቸው ገልጸውልኛል። የአማራው ክልል ርዕሰ መስተዳደር ማህበራዊ ዘርፍ አማካሪና የክልሉ የምርጫ ጉዳይ ኦፊሰር ወይዘሮ ወለላ መብራት የሰጡኝን ማብራሪያና መሆኑን በአዲስ አበባ ከተማ የሚገኙ የትግራይ ክልል ተወላጅ የሆኑ ነዋሪዎችና የሚዲያ ሰዎችን ጨምሮ ሌሎችም ከህዋት ጋር ግንኙነት አላቸው በሚል ተጠርጥረው የታሰሩ ሰዎች መኖራቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ከቀናት በፊት ባወጣው መግለጫ ማስታወቁ ይታወሳል። ሁኔታውን በመከታተል ላይ እንደሚገኝም የገለጸው ኮሚሽኑ ድርጊቱ በነዋሪዎች ላይ ማንነትን በመለየት ለጥርጣሬና መድሎ የሚያጋልጥ ተግባር እንዳይሆን ያለውን ስጋትም ገልጿል። ለእስራት ከተዳረጉ የትግራይ ተወላጆች መካከል እንደሆነ የገለጸ አንድ የአዲስ አበባ ነዋሪ ወጣት ለአሜሪካ ድምጽ በሰጠው አስተያየት ባለፈው ቅዳሜ ከሁለት ጓደኞቹ ጋር ከመንገድ ላይ ሲቪል በለበሱ ፖሊሶች ተይዘው ከታሰሩ በኋላ አመሻሽ ላይ ሁለቱ ተፈተው አንዱ መቅረቱን ተናግሯል። ማንነቱ እንዲገለጽ ያልፈለገው ይህ ወጣት ከነርሱ በኋላም ሌሎች ታሳሪዎች እነርሱ ወደነበሩበት እስር ቤት መምጣታቸውንና አብዛኛው ማጣራት ከተደረገ በኋላ መለቀቅ ቃቸውን ገልጿል። የታሰር ነው ቅዳሜ ለት ነው ቅዳሜ ሰዋት አጋጣሚ ከመኪና ወርደን ሶስት ነበርንኛ እና አጋጣሚ አርካታቻ ገማከል ነው ወደ ቤተክርስቲያን እንሳለም በትግርኛ ያወራን ነበር። አንድ ሁለት ጓደኞች ናቸው ከዛ ወስደን በቃ ሲቪል ናቸው ምን ችግር አለ እንዴ ምናምን እንዳቸው አይ ችግር የለም በቃ ተፈልገላችሁ ጣቢያኑ ምናምን አይደል ወስደን በቃ ወዲያው ስልካችን ተቀበሉ። ስልካችንም አንዳንድ ነገር ተካረበት ምንም አላገኘንም እንግዲህ እዛ የኔ አዲስ አበባ ነበር መታወቂ አንድ ጓደኛዬ አዲስ አበባ ነበር አንድ ሶስተኛ ጓደኛችን ደግሞ ሚስቱ የጅማ ልጅ ናት መታወቂ የነበረው ደግሞ ኦሮሚያ ስለ የጅማ ነው እሱ ትንሽ አከረረለ አጋጣሚ ሆኖ አንዱ አልወጣም ያው አንድ ሁለታችን ነው ወጣ ማለት ብዙ ነን አንድ ላይ የነበርን ነው ይያልከ ያለው እዛ ከኛው ዓለም ብዙ መጡ ብዙ መጡ ወደዛ ነው ተሰማ 28 ሰው ነን ከዛ ካራተኛ ወደ መሳለሚያ ወሰዱ መሳለሚያ ደግሞ ሌላ ምርመራ እንሰራለን እንዴት መጣምራው እንዴት ነበር ከዛ ማታ 12 ሰዓት አካባቢ መታወቂያ ያለው ያጫ ያለው መታወቂያ ያለው የክፍለ ሀገር አብዛኞቹ እዛ የቀሩ ያው የትግራይ ነበር መታወቂያቸው ለነሱ ወደ 10 ሰው ምናምን የሚሆኑ ቀሩ በቃ
እርሱና ጓደኞቹ በፖሊስ የተያዙት በኢትዮጵያ መንግስት በሽብርተኝነት ከተፈረጀው ከህዋት ጋር ግንኙነት እንዳላቸው ተጠርጥረው መሆኑን የገለጸው ወጣቱ በዛሬው ዕለትም እስራቱ እንደቀጠለ ተቆሟል። ጓደኞቹ መታሰራቸውን በተመለከተ ለቪኦኤ አስተያየቱን የሰጠ ሌላ ወጣት እስረኞችን ለመጠየቅ እንኳን ያሉበትን ማወቅ እንዳልተቻለ ተናግሯል። አሁን የኔ ጓደኛዬ ዋኔንም ንግድ ፍቃድ ልኬ ምንም ያስፈታውት በንግድ ፍቃዱ አጣርተው ለቀቁት። ሌሎችም እንደዚህ የተለቀቁአሉ። አብዛኛው ያለው ተለቀቀዋል፣ ወደ ማታ አካባቢ ተለቀቀዋል። ሌሎች ግን በተለይ አዲስ አበባ መጣቂያ ከሌላቸው አልተፈቱም፣ አይፈቱም። እስካሁንም የት እንዳሉ አናውቅም። የት ነው የት ሄደን መጠየቅ እንችላለን ማለት እንላቸው ራሳቸው ይመጣሉ ነው የሚሉት። በተያያዘ መረጃ ጋዜጠኞችም ስለመታሰራቸው ኢሰመኮና የዓለም አቀፉ የጋዜጠኞች መብት ተሟጋች ሲፒጄ መግለጻቸው ይታወሳል። ታስረዋል የተባሉት ጋዜጠኞች አውሎ ሚዲያ ሴንተርና ኢትዮ ፎረም በተባሉ የዩቲዩብ ሚዲያዎች የሚሰሩ ናቸው። ከኢትዮ ፎረም አበበ ባዩና ያየሰው ሽመልስ የተባሉ ጋዜጠኞች የታሰሩ ሲሆን ከአውሎ ሚዲያ ደግሞ ከጋዜጠኞች ውጭ የድጋፍ ሰራተኞችንም ጨምሮ 12 ግለሰቦች ስለመታሰራቸው የታሳሪዎች ቤተሰቦች ለቪኦኤ አረጋግጠዋል። ከአውሎ ሚዲያ የታሰሩት ጋዜጠኞችና ሌሎች ባልደረቦቻቸው ከታሰሩ ሳምንት ቢሆናቸውም ፍርድ ቤት እንዳልቀረቡ ቤተሰቦቻቸው ተናግረዋል። ከአውሎ ሚዲያ ወደ 12 ናቸው። 12ቱም ጋዜጠኞች ናቸው? አይ ቢሮ ሰራተኛ በሙሉ ነው ያለበት። ከቢሮ ስራ ላይ ቀረጻ ላይ ያሉ ነው የተወሰዱት። ከታሰሩ ሳምንታቸው ነው። የመጀመሪያ ሮብ ቀን ማታ ታሰሯቸው ሐሙስ ጠዋት ነው ያየናቸው። አንድ ሰው ከተወሰደ እኮ በ24 ሰዓት ወር ባልባስካር ወንጀለኛም ከሆነ ፍርድ ቤት መቅረብ አለበት። ደግሞ ቤተሰብም ሊጎበኘው ይገባል። ምንም የተነገረ ነገር የለም። እዚህ ናቸው የሚለን የለም። ይኸው ሳምንታችን ነው። በቃ ቀን ከሌሊት ምንም እንትን የሌለቀ ሲነጋ ብቻ እየዞሩ እንላለን አዲስ አበባ። መልስ የሚሰጠን ሰው ግን አጥተናል። ጋዜጠኞቹና ሌሎች ባልደረቦቻቸው ተፈተዋል ተብሎ ቢነገራቸውም ቤተሰቦቻቸው ግን እስካሁን ስላሉበት ሁኔታ እንደማያውቁም ነው የገለጹት። አርብ ስንሄድ ለቀናቸዋል የሚል ነገር ነው ያለው። ከተለቀቁ የቴዱስ እሱን እኛ አናውቅም፣ ከዚህ ግን ለቀናቸዋል እያሉ ነው። ማን ነው ያላችሁ እንደዛ? ይህንን ያለን ከወንጀል ምርመራ ሜክሲኮ ያለው። አሁን ግን ከዛ በኋላ ይኸው የሰብአዊ መብት ኮሚሽን ሄድን፣ በጠባቂ ሚድን ምንም በቃ ማናቸውም የዚህ ቦታ ነው ያሉት የሚለን የለም። ጠይቀን እንሰጣቸዋለን ነው፣ ግን ማለት የሚሰጠን ሰው ልናገኝ አልቻለም። እኔ ምህረት ጓደኛዬ ነች። ከታሰረች ቀን ጀምሮ ለአንድ ቀን ነው ማግኘት የቻልነው። አረብ ዕለት ጠዋት ስንቅ ለማቀበል ስንሄድ 12 ሰዓት ላይ ፈተናቸዋል የሚሉት የተፈቱበት ወረቀት ካለ አሳዩን ስንላቸው እሱንም ሊያሳዩን ፈቃደኛ አይደሉም። አሁን በምን ሁኔታ እንኳን እንዳሉ በህይወት ይኖሩ ምን እየተፈጠረም እንዳለ የምናውቀው ነገር የለም። እንደው መፍትሄ ስጡን፣ መፍትሄ የሚሰጠን አካል አጣን። በእውነት ነው የምልህ፣ በጣም ያሳዝናል። እንደምንም ዝም ብለህ ሂድ ተፈተዋል ሂድ ተብለህ ስትሄድ ወደ ቤትህ ቤቱ ነው ሰው አንስተኛ ተፈቶ የሚመጣው፣ ግን ቤታቸው እንኳን አልገቡም። ለልጆቻችን ምን ብለን እንመልስ? ይሄ መብት ነው ደግሞ አንድ እስረኛ የማየት የመጎብኘት መብት አለ። ከመብታችን ሁሉ አንዱ እሱ ነው። ግን ምንም ነገር የለም። እንዴት እንደምናደርግ ራሱ ግራ ነው የገባን። በእውነት ነው የምልህ። የአዲስ አበባ ነዋሪ የሆኑ የትግራይ ተወላጆችንና የጋዜጠኞችን መታሰር በተመለከተ የኢትዮጵያ ሰብአዊ መብቶች ኮሚሽን ጉዳዩን በመከታተል ላይ መሆኑንና ከሶስት ቀናት በፊት ካወጣው መግለጫ ውጭ እስካሁን የደረሰበት አዲስ ነገር አለመኖሩን ገልጿል። ስለ ጉዳዩ ከፌዴራል ፖሊስ መረጃ ለማግኘት በተደጋጋሚ ያደረግነው ጥረት ለጊዜው አልተሳካም። ይሁንና የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ ከከተማዋ ሁሉም ክፍለ ከተሞች ከተውጣጡ አመራሮች ጋር በወቅታዊ ሀገራዊ ጉዳዮች ዙሪያ ትናንት ባደረጉት ውይይት ላይ ዝርዝር ጉዳይ ባያነሱም አዲስ አበባ ሆነው አሸባሪ ያሉትን ህወሓትን የሚደግፉ መኖራቸውን ገልጸው እነዚህን አካላት ተጠያቂ ማድረግ እንደሚያስፈልግ ተናግረዋል። እስካሁን ድረስ ያለውን ትግስት፣ ህዝብን ከዚህ ከጁንታ አሸባሪ ቡድን ለመለየት የተደረገውን ጥረት አብዛኛው ይረዳል ብለን እናስባለን። ያልተረዱና ጊዜና አመቺ ሁኔታ የሚጠብቁትን ግን ተጠያቂነት ማስከበር፣ ተጠያቂነትን ማረጋገጥ ያስፈልጋል። በምክትል ከንቲባ ማዕረግ የማህበራዊ ዘርፍ ክላስተር አስተባባሪ ዣንጥራር አባይ በበኩላቸው ማህበረሰቡን ለግጭት ለማነሳሳት ስለሚከናወኑ ድርጊቶች የተረጋገጡ በርካታ መረጃዎች መኖራቸውን ገልጸው ይህን በትዕግስት ማለፍ አይቻልም ብለዋል። በጣም በሚያሳዝን ሁኔታ ምናልባትም ኢትዮጵያዊነትን በሚያረክስ መንገድ የታዩ ምልክቶች ነበሩ። ይሄ በሰላምና ደህንነት መረጃ የተያዘባቸው ስለሆነ ማለት ይሄ ወደ ሌላ ግጭት፣ ሌላ ማህበረሰብ ለማነሳሳት ብዙ በእጃችን ያሉ ማአት መረጃዎች አሉ። የተከናወኑ ድርጊቶች እጅግ በሚያሳፍር ሁኔታ ይህን ሁሉ ቶለሬት አድርጎ ማለፍ
ተችሏል በወቅቱ። ነገር ግን ይሄ ደግሞ እየቀጠለ መሄድ የለበትም፣ እርምጃ መውሰድ አለበት። በእስረኞቹ ጉዳይ ላይ ፌደራል ፖሊስን ጨምሮ ሌሎችንም የሚመለከታቸውን አካላት ለማግኘት የምናደርገውን ጥረት በመቀጠል ምላሻቸውን እንዳገኘን ለአድማጮች የምናደርስ ይሆናል።